ምን ሆነሽ ነው? ትምህርት ቤት ወላጅ አምጪ ተባለ እና ለዚህ ነው። ምን ችግር አለው? ያወራዋል ያወራዋል፣ ችግር የለውም። እናት ወይም አባትሽን ነው ይዘሽ ነይ ያለኝ። ደግሞ እንደዚህ የሚባል ነገር አለ እንዴ? ወንድሜ ነው ይዤ የምመጣው እኮ ብየው ነበር። እና ምን አለሽ? ከመንገድ የማንንም ወንድ ይዤ ስትመጪ ነው ወይ አለኝ። ተይ እኔ አዋራዋለሁ። ለዚህ ነው ቤታ አታልቅሽሽ። ተይ እኔ ሂጄ እናገረዋለሁ። እናቴ ብትኖር እኮ እንደዚህ አይናገረኝም ነበር። እናትሽ እኮ አንቺ ውስጥ አለች፣ ሳቅሽ ውስጥ አለች፣ እንባሽ ውስጥ አለች። እስኪ አንቺ ሳቂና እናትሽን ማስቂያት። ከሀዘን ማቃችን ይልቅ የደስታ ሳቃችን ያለፉትንም ያሉትንም እናቶቻችን የሚያስደስታቸው ስቀን እናስቅ።